ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች ዛሬ እንዴት በስልካችን 10 ደቂቃ ባልሞላ ጊዜ ውስጥ ቴሌግራም ስቲከር እንደምንሰራ አሳያችኋለሁ። ተከታተሉ። የመጀመሪያ አፕሊኬሽን ያስፈልገናል ስቲከሮችን ለመስራት ማለት ነው። ሁለት አፕሊኬሽን እንጠቀማለን እኔ ሎጎ ፋውንደሪ እና ፒክስአርት የሚባለው ማለት ነው። ሁለቱን እንጠቀማለን። ሌሎቹን እንጠቀም ትችላላችሁ። እኔ ግን የተመቸኝ የመረጥኳቸው እነዚህ ስለሆኑ ነው። የመጀመሪያ ስቲከራችን ለመስራት ይሄን አፕሊኬሽን ከፍታለን። ሎጎ ፋውንደሪ ጋር እሱን እንከፍታለን ማለት ነው። ፕላስ ሳይን ስንነካ አዲስ ጀምርልን ማለት ነው። የሚሰራው ስቲከር ምን እንደሆነ እናስባለን። የሰላምታ ነው ማለት እንደሆነ እናስባለን ማለት ነው። አዲስ ሼፕ አድርገን እንሰራ ይመረጣል። ሎጎት ለምን እቺ ሼፕ ምርጥ ለምሳሌ ያው ፕሪሳይዝ ባረጋት እዚህ ለኮምፒውተር ሰጣታለሁ። ለኮምፒውተር ሰጣታለሁ ጽሁፉን ጽፋለሁ ማለት ነው። ለምሳሌ እኔ መጻፍ ያለኩት ወላ እንግዲህ ነው ቢባስ ለምን ከዛ ያደርጋለሁ ይሄን ፎንት ፎንት ስለምወዳት ስሞት አደርጋለሁ ማለት ነው። ከዛ ትንሽ ሳይዝ አድርጓል ፕሮሰስ ከላይ መጣል በነጭ ቢሆን በጥቁር ሚዛን ባይዘው አስባለሁ ማለት ነው። ስቲከሪ ይሄ እንዲሆን ነው ፈልገው ማለት ነው። ከዛ በኋላ ባክግራውንድ ማጥፋት አለብኝ። ፒኤንጂ ፎርማት ስለሆነ ሴቭ ማድረገው ባክግራውንድ አጥፋለሁ። ባክግራውንድ ለማጥፋት ይሁን ማለት ለርስ ገብተን ባክግራውንድ ትፈልጋለች ለርስ ገብተን እቺን ነካለን ባክግራውንድ ትጠፋለች። በከለር ማድረግ ስንፈልግ ደግሞ ባክግራውንድ ኢንጂነር ካሰብ ነው ማለት ነው። እንመርጣለን እዚህ እነዛን አስተካክለን ማለት ነው። ባክግራውንድ እንፈልግም እቺን ነካለን እንደምታውቁት አሁን ባክግራውንድ እነዚህ ጽሁፍና እቺ ብቻ ነገሮች ናቸው ማለት ነው። ዘዋላ ሴቭ ማድረግ ነው የሚቀረው። ሌላ ጨርሰና ስለዚህ ሴቭ እናደርጋለን። ከዛ ጄፒጂ ነው ፒኤንጂ ነው ብሎ ያስመጣል። ፒክቸር ፎርማቶች ናቸው ሁለቱም። እኛ በፒኤንጂ በሚለው ሴቭ እናደርጋለን ማለት ነው። ሴቭ አድርገን ጨርሰናል። ከዛ የምንፈልገውን ስቲከር ሪሳይዝ ማድረግ አለብን። ምክንያቱም ቴሌግራም በአንድ ሳይድ 512 አንድ ሳይድ ደግሞ 512 ነው። ከዛ በታች ሆነ የስቲከር ሳይዝ ነው። ስለዚህ ከዛ በላይ ሆነ አይቀበልም ቴሌግራም ማለት ነው። ስለዚህ ሪሳይዝ ለማድረግ ፒክስአርት እንከፍታለን። ፒክስአርት ዘን አሁን አይሰራነት መጀመሪያ ትመጣለች ሌላ እቺን ተሰራነት ሳይዙ አሁን ትልቅ ነው እሺ ነገር ስለዚህ ሪሳይዝ እናደርጋታለን። 180 ባንቺ ያለው ተጥማን ነበር ሪሳይዝ ለማድረግ 514 ቢት በ414 ስለዚህ ማክሲመም በዚህ ነው የሚሆነው። ይሄ ትንሽ ከ512 ከበለጠ ነው 50 ይሆን አይሆንም ማለት ነው። ስለዚህ 514 ማክሲመም እንጽፋለን በ414 ነው ሳይዙ ነው ማለት ነው። ኢፌክት መጨመር ይቻላል አይደል? ነገሮች ነው ይቻላል። እኔ አልፈልግም ዘዋረቀው ነው አሁን ይቀርም ቴሌግራም ማስገባት ነው። ቴሌግራም እንዲቀበል ማድረግ ነው ማለት ነው። ከዛ በኋላ ቴሌግራም እንዴት ነው የማስገባው? ቀላል ነው። ሞቦግራም እንጠቀመው ሞቦግራም ከፍታለን። ታታላ ባለ ስቲከር ቦት ይመጣል። እሱን ማለት ገባው አዲስ ነው ስታርት ለዋለሁ ፔጅ ስለሆነ ይሄ ቦት በጣም ጠቃሚ ቦት ነው። ስቲከር መስራት ያገለግላችኋል። አዲስ ፓክ መፍጠር ስትፈልጉ የሚባል አድ ለማድረግ ስቲከራችሁ አንድ ፓክ ውስጥ ስቲከር አድ ለማድረግ አድ ስቲከር አለ፣ ዲሊት ስቲከር የሚላለው ኦርደር ስቲከር አለው፣
ስታተስ አለው ቶፕ ምናምን ነገር የተለያዩ አማራጮች አሉት ማለት ነው። በዚህ ነው ስቲከር ነው አዲስ ፓክ የምንሰራው ማለት ነው። ራስ ማብራሪያ ያለው create ቴሌግራም stickers and give user status for your stickers with this bot ይላል። እዚህ መልኩ እንሰራለን ማለት ነው። ትንሽ እያስቸገረ ነው። ትንሽ ሳስቸገረ ይቅርታ እንጠይቃለን። Hello, I'm Stikabot. I can create sticker packs from pictures and give you some user stickers for your stickers. Use this command to control me. Then, ጀምረን ማለት ነው። ኒው ፓክ እንላለን። መጀመሪያ እንነካለን። አዲስ ፓክ ነው መስራት እንፈልጋለን። ምክንያቱም ከዚህ ምን ፓክ ሰራው ነው ኒው ፓክ ላይ ስቲከር ነው ይላል። ስለዚህ ምን ብለን ሰየም ስቲከር ይላል። እኛ ለዛሬ ሙከራ አንድ ነው የሚለው ይበላል። ከዛ እሺ አሁን ስቲከሩን ላክልኝ። እሺ ይላል። ቀበለኝ ማለት ስቲከር ለመላክ የማራችሁ እዚህ ውስጥ እንገባለን። እዚህ ውስጥ እንገባ እነዚህ ቀጥታ አሁን ሰራናቸው ይመጣሉ። ነገር ግን ይሄን ብንልከው አይቀበልም። ምክንያቱም ይሄ እንደ ፒክቸር ነው የሚላከው። ልክ ላኪ የሚለው እሱ እንደ ኢሜጅ ፋይል። ስለዚህ ሞክሬ ማሳየት ደስ ይላል፣ ግን ፋይል ትልቅ ስለሆነ ስለዚህ ፋይል እንገባለን። በጋለሪ እንዳትሄዱ ማለት ነው። ጋለሪ በእናም እንደዚህ ገብታችሁ እንዳትሄዱ ማለት ነው። እዚህ ነው እንዳትሄዱ መግባት ያለበት ፋይል ነው። ፋይል ገብታችሁ የት እንዲስተል ነው የሚያወጣው ኢንተርናል ስቶሬጅ ፒክቸርስ ከዛ ፒክሳርት ከዛ እዚህ አካባቢ ይኖራል። ዜን ፒክቸርስ እዚህ ፒክቸርስ ይከታተላል ፎርማት ስለዚህ ተቀበልና ታንክስ ይላል። ናሽን የሚጣኒ ኢሞጂ that correspond to your first sticker ኢሞጂ ላክልኝ ከዚህ ስቲከር ጋር ማች የሚያደርግ ማለት ነው። ለምሳሌ ሰላምታ ከሆነ ሰላምታ ኢሞጂ ልከለታለሁ። ከነዚህ ሰላምታ ሄሎ ነው የሚስተካከል ሄሎ የሚል ምልክት ያለው ሲልካት አሁን ማለት ነው ልከለታለሁ። እዛ congratulations sticker in the pack one አንድ ስቲከር ፓክ ውስጥ ከተል congratulations ይለኛል። ከጨረስክ ሌላ ምከች ከሆነ እንዳሁኑ ላክ ነው ስቲከር ነው ፋይል ውስጥ ገባ። ካልሆነ ግን ፐብሊሽ በሌላል እኔ ፐብሊሽ ልበለው provide a share thing for sticker pack አሁን ሙከራ እንድላለን ስም ፕሮቫይድ አድርግልኝ። sorry this short name is unacceptable gaps large question yeah የተወሰዱ ናቸው ነው ያለ እሺ ዲቫይስ ወደ
ከዚህ ቤት የተወሰዱ አሉ ምናምን አንዳንድ ምክንያት አላቀባይ ይችላል። እንደዚህ የሞከራችሁ አንዱ ይሰራላችኋል። ጨርሰሃል ይሄን ስቲከር ነው አንድ ሰሪያ እዚህ ጨረስኩ ማለት ነው። አሁን የሰራን ስቲከር እቺ ማለት ነው ሄደታለች። ስቲከር ፓክስ ከፈለጋችሁ አድ ታረጋታላችሁ። በዚህ መልኩ ስቲከር ሰራላችሁ ማለት ነው። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ቻናላችንን ላይክ እና ሰብስክራይብ ማድረግ እንዳትረሱ። እናመሰግናለን።